ጤና ይስጥልኝ የሻላ ቲዩብ ቤተሰቦች። አሁን የምንገኘው ፍራንክፈርት ከተማ ነው። አየሩ ደስ የሚል ነውና ወጣ ብለን ፍራንክፈርትን በጥቂቱ እናስጎበኛቸዋለን። አሁን የምንገኘው አልቶፓ ይባላል። ይህ የቲያትር የስነ ጥበብ ማዕከል ነው። በ1880 ተቋቁሞ በ1944 በሁለተኛው ዓለም ጦርነት ፈርሶ እንደገና በ1970 በአዲስ መልክ የተሰራ ነው። እንግዲያውስ ወጣ ብለን ፍራንክፈርትን ዞርዞሩን እያልን በጥቂቱ እናስጎበኛቸዋለን። ሻላ ቲዩብን ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ይሆኑ። እናመሰግናለን። Thank you.